አሁን እኔ ላንች እየበላሁ ነው ለላይ ሰራችልኝ ኩስኩስ እና ዶሮ ዛሬ ስካውን ድረስ ሁሉ ነገር is going according plan ደስ ሲሆን ደስ ይለኛል and ዛሬ የመጀመሪያ ሚቲንግ ነው እና ይሄን ቲክቶክ ላይ ለቅቄ ነበር እንጂ ለመጀመሪያ እንደምፈልግ እና ብዙ ሰው ሰምቶ ብዙ ሰው ለግዚሽ ፈልጋለሁ ለረዳሽ ፈልጋለሁ ምናምን ብሎ ይላከልኝ ብዙ ሰው አለ ከስከሶን እዚህ ታች መጣን እና የመንፊንም ለንች ምናምን አላዘጋጀው ነበር ስለዚህ ለሱ ብዬ ታች መጣ በጣም ደክሞኛል እስከሁ ለሊት መንፊ ከስከሶን ከዛ ማሊ ከስከሳይ ሌላ ጊዜ ከስከሶኝም ለሊት በት whatever and then no okay ልጆቹ ለብሱና በኋላ መለሰት መጣለች ዛሬ ጧት ቀጠሮ አለኝ ብዙ እሱን ጨርሼ ከዛ ያው ስራ ቀን ነው ዛሬ ሰኞ ነው ለካ ሁሌ ቢዚ ነው ሰኞ ቅድም ስቴፍኒ እዚህ ነበረች እና አሁን ሄደች ትንሽ ኮል ነገር ማነው ከዋንኩኝ ሚቲንግ ነገር ነበረን እና አሁን እሷ አንዴ በሁለት ሳምንት እዚህ ትመጣና ጀስት ያደረገችውን እንነጋገራለን አሁን እኔ ላንች እየበላሁ ነው ለላይ ሰራችልኝ ኩስኩስ እና ዶሮ እና ዛሬ እስካሁን ድረስ ሁሉ ነገር is going according plan ደስ ሲሆን ደስ ይለኛል ሁሉ ነገር እንዳሰብኩት ፕላን እንዳረኩኝ ነው ያው የሚካሄደው ሶ ሁሌ ደስ ይለኛል just I don't know ትንሽ ነገር ነው ግን I love it በጣም enjoy አደርጋለሁ ምንም ፊልም ሳላረግ እዚህ ቀኑ አለፈ አን ወደ ቤት ልንሄድ ነው ያው ምንም አልሰራንም ነም ዲሶክ ኒክሜ ኦኬ ቆሻሻውን ይዘን እንሄድ ነው የምለው ግን ብዙም አልሰራውም ጀስት ብዙ ነገር ማለት ፕሮዳክቲቭ ነበርኩኝ መደረግ የነበረበትን ስራ ሰራው ግን ያው ለእናንተ ምንም ማሳየት የቻልኩት ነገር የለም ይሄ መንገዳችን ነው ሁሌ ወደ ቤት ስንሄድ የምንነዳ መንገድ ውሃ ጠገብ ስለሆነ በጣም ሪላክስ ያደርገናል እና እንደዚህ 10 ደቂቃ ወደ ቤት ስንነዳ ትንሽ የስራ ነገር ማለት መልቀቅ እንችላለን ጀስት ሪላክስ እናደርጋለን እንደዚህ ስንነዳ right it's unwinding it is unwinding after a day at the office okay robot alright touch ለም ኮሌጆቹን ወዳልጋ እየወሰደ ነው 7 ሰዓት ነው እና ኮአለኛ ቲም ጋር ነው ኮ ለኤንጂኦ መግዙኝ ሰዎች አሉ እና የኔን ፕላን ሲሰሙ ባይደወይ ቲክቶክ ላይም ለቅቄ ነበር ኤንጂኦ ለመጀመር እንደምፈልግ እና ብዙ ሰው ሰምቶ ብዙ ሰው ለግዚሽ ፈልጋለሁ ለረዳሽ ፈልጋለሁ ምናምን ብሎ ይላከልኝ ብዙ ሰው አለ ግን እነዚህን ሰዎች ቲክቶክ ላይ ከመልቀቄ በፊት ነው ያገኘኋቸው and ዛሬ የመጀመሪያ ሚቲንግ ነው እና ይሄን እየደጋገምን ብዙ ጊዜ ካረግን እንጂውን ያ ቶሎ እንጀምር እንችላለን እና ያ በተግባር ማሳየት እንችላለን so ቴሌግራም እንዴት ነው የሚጠቀመው ሰው ቴሌግራም እንደ ዋትስአፕ ነገር አይደለም አው እንደሱ ነው እንደ ቻናል ይከፈትና ያ ደን ብዙ እንዳለቹ ነው እንደ ቲክቶክ ብዙ ፎሎወሮች ጥሩ በጣም ጥሩ ንግግር ነበር ንግግር ነው የሚባለው ሚቲንግ ነበርን ስለ ይሄ ኤንጂኦ
አሁን ኔክስት ስቴፕ ሁሉ ጽፈን ግን ስሙን ላሳውቃቸው አልፈልግም። ኔክስት ስቴፕ ጽፌ ቶሎ እንደዚህ ላሳይ ስማ ወጣን እና ኔክስት ስቴፕ ተነጋገርን። ዌብሳይት አሁን ሎጎ መሰራት አለበት እና ምን ቶፒክ በምን ቶፒክ እንደምንጀምር መጀመሪያ ሁሉ ተነጋገርን። ይሄ አክቹሊ ቶሎ ማደግ ጀመረ እና ቶሎ አሁን ያው ፊት ሊያገኝ ነው አንድ አይደንቲቲ። ሶ አም ሶ ኤክሳይትድ ይሄን እንደዚህ ማድረጌ እንደ አይዲያ የጀመረልኝ ይሄን አመት ራሱ ጃንዋሪ ውስጥ አሁን ይሄን ቦታ መድረሱ ኢትስ አሜዚንግ።